የኢትዮጵያ ቃለ ሕይወት ቤተክርስቲያን ብሔራዊ ቦርድ የአቋም መግለጫ። እኛ የኢትዮጵያ ቃለ ሕይወት ቤተክርስቲያን ብሔራዊ ቦርድ አባላት በወቅታዊ የቤተክርስቲያናችን ጉዳይ፣ በተለይም ደግሞ በኢትዮጵያ ቃለ ሕይወት ቤተክርስቲያን የኩርፍቱ ማዕከል ይዞታችን ላይ በቢሾፍቱ ከተማ አስተዳደር የተደረገብንን ሕገወጥ የመሬት ንጥቂያ አጥብቀን እያወገዝን በጉዳዩ ላይ መጠነ ሰፊ ውይይት ካደረግን በኋላ በአንድ ድምፅ የተስማማንበትን የጋራ አቋም እንደሚከተለው እንገልጻለን። አንድ፣ ከ35 ዓመታት በላይ የቤተ ክርስቲያኒቱ ሕጋዊ ይዞታ ሆኖ የቆየው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩርፍቱ ማዕከል ያጋጠመው ወቅታዊ ተግዳሮት እልባት እንዲያገኝ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ ተብሎ በታዘዘው አምላካዊ ቃል እና አባቶች የቤተ ክርስቲያናችን ባህል አድርገው ያወረሱንን የጸሎት ልማዳችንን በማስቀጠል ከታች እስከ ላይ በሁሉም መዋቅሮች የተደራጀና የተቀናጀ ጾም ጸሎት በማካሄድ ሕዝባችንን ባሳተፈ መልኩ በጸሎት የጌታን ፊት ለመፈለግ ወስነናል። ሁለት፣ ከዚህ ጋር ተያይዞ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩርፍቱ ማዕከልን ለማልማት የተዘጋጀውን ማስተር ፕላን በተመለከተ የፕላኑን ዝርዝር ይዘትና ጠቀሜታ ለሕዝባችን በማስረዳት ተገቢውን ግንዛቤ ለመፍጠርና ፕላኑ ወደ መሬት ወርዶ ተግባራዊ እስኪሆን ድረስ በቁርጠኝነት ለመስራት ቃል እንገባለን። ሶስት፣ ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩርፍቱ ልማት ጋር በተያያዘ እንደ ቀጠና እና እንደ ልዩ ህብረት በተናጥል እንድናለማ የሚሰጠንን ማንኛውንም ስራ በአፋጣኝ ለመተግበር ቃል እንገባለን። አራት፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩርፍቱ ማዕከልን ከማልማት አንጻር የተዘረጋውን የሀብት አሰባሰብ ስልት ለመተግበር በመጪው የ2017 ዓመተ ምህረት እቅዳችን ውስጥ የማዕከሉን ልማት አጀንዳችን አድርገን ለማካተት ከዚህ ጋር ተያይዞ የሚዘጋጀውን ዝርዝር የገቢ አሰባሰብ እቅድ ለመተግበር ቤተ ክርስቲያናችን ለምታቀርበው ጥሪ ምላሽ ለመስጠት ቃል እንገባለን። አምስት፣ ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩርፍቱ ማዕከል ይዞታችን ጋር ተያይዞ ለተፈጠረው ችግር አስተዳደራዊና ሕጋዊ መፍትሄዎችን በመፈለግ የሚከፈለውን ዋጋ ሁሉ ከፍለን የቤተ ክርስቲያናችንን ህልውና ለማስከበር ቃል እንገባለን። ከዚህ በተጨማሪ ይዞታችንን ከከተማይቱ እድገት ጋር በማቀናጀት ለማልማት ቁርጠኛና ብቁ አቋም እንዳለን ለመግለጽ እንወዳለን። ስድስት፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የዲጂታል ሚዲያ አገልግሎት አካል የሆነውን ሕይወት ቴሌቪዥንን ጨምሮ በተጓዳኝ በምናንቀሳቀሳቸው ማህበራዊ ሚዲያዎች፣ በሌሎች ወንጌላውያን አማኞች በሚንቀሳቀሱና ለፍትህ አብረውን ለመስራት ፈቃደኛ ከሆኑ የሚዲያ አካላት በህትመትና በኤሌክትሮኒክስ በሁሉም አማራጮች ከሁሉ ጋር በመተባበር በሚዲያ የጀመርነውን የመብት ጥያቄ አጠናክረን እንቀጥላለን። ይህንን ስናደርግ የሚዲያ ህግጋትን በመጠበቅ በተማከለና በጥንቃቄ የሚመራ አሰራርን እንከተላለን። ሰባት፣ ቤተ ክርስቲያናችን በሁሉም የህግ መስፈርቶች የማዕከሉ ህጋዊ ባለቤት መሆኗን ተረድተው ፍትህ እናገኝ ዘንድ ድምፅ ለሆኑን ወንጌላውያን አማኞች በሙሉ የሚዲያ አካላትና ወገኖቻችን ያለንን ታላቅ አክብሮትና ምስጋና እየገለጽን አሁንም ተሳትፏችሁ ከዚህ በላቀ ሁኔታ እንዲቀጥል ጥሪያችንን እናቀርባለን። ስምንት፣ የቤተ ክርስቲያንን ህጋዊነት በመጋፋት ህገወጥ በሆነ መንገድ የተጀመረውን ህገወጥ የመሬት ነጠቃን አጥብቀን እየተቃወምን ይህ እንቅስቃሴ በአስቸኳይ ካልቆመ ህጉ በሚፈቅድልን አግባብ መብታችንን ለማስከበር ደረጃ በደረጃ የተጠናና የተቀናጀ ሌሎችንም ወንጌላውያን አማኞችን ባካተተ ሁኔታ እንቅስቃሴ እንዲደረግ ወስነናል። ዘጠኝ፣ የቤተ ክርስቲያናችንን ህጋዊነት በመጋፋት ህገወጥ በሆነ መንገድ የተጀመሩ እንቅስቃሴዎች በአስቸኳይ ካልቆሙ ህጉ በሚፈቅድልን አግባብ መብታችን ለማስከበር ሁሉንም አማራጮች በመጠቀም መክፈል የሚገባንን ዋጋ ሁሉ ለመክፈል ቃል
እንገባለን። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ። የኢትዮጵያ ቃለዮት ቤተክርስቲያን ቁርፍቱ ማዕከል ሐምሌ 16 ቀን 2016 ዓ.ም። አመሰግናለሁ።